የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን ውድና የተከበራችሁ ተመልካቾቻችን እነሆ ሐዋሻዎችን ጀምረናል ከዛሬ ሳምንት ቀጣይ ሐሳቦች ወደ እናንተ እናደርስ ነው የሚሆነው ኡስታዝ አህለን ወሰህለን አህለን ወሰህለን እንግዲህ ጥያቄዎቻችንን ወደ ተመልካቾች እያደረስን ነው ምንገኘው የተለያዩ ሐሳቦችን እስከዛሬ ድረስ ያነሳን ይያብላላን ነው ዛሬ ላይ ለሴቶች ተጠርሚል ሐሳብ እናነሳለን ብዙ ጊዜ እነዚህ ሐሳቦች ሲነሱ ከዚህም በፊት የነበሩኝ ኢንተርቪዎች ላይ በጣም በቃ ብዙ ዱላ አስነስተውብኛልና በሴቶች ወይስ በወንዶች? በወንዶች ነው እንጂ ለሴቶች ወግኝ የቆምኩ አይነት ነገር ይመስል ነበርና ለማንኛውም ከሁለተኛ ሚስት ጋር ተያይዞ ነው እናነሳው ስለ ትዳር አንስተን በእስልምና ውስጥ ከአንድ በላይ ስላሉ ጋብቻዎች አለማንሳት አንችልምና ከዛ ጋር ተያይዞ ደግሞ ያሉ በጣም ብዙ ነገሮች አሉ ከዛ ጋር ተያይዞ ያሉ ነገሮች በደንብ ያነሳን ብንሄድ ደስ ይለኛልና ከዚህ በፊት ከተነሳው ሁሉ ብነሳው ከዚህ በፊት እኔ ተጠይቄ ነው የተነሳው ጠያቂ ሆኜ አይደለምና ማንሳት መፈልጋቸው እንዲታዩ መፈልጋቸው ፖይንቶች አሉ በተለይ ደግሞ እህቶች ጋር ሸሪዓዊ ምላሾችን የሚፈልጉ ሐሳቦች በደንብ አሉ ሸሪዓዊ ድጋፎች ምላሾችን የሚፈልጉ ሸሪዓዊ ምላሾችን የሚፈልጉ ኮንሰፕቶች አሉና አሁን ምን አለ ከሴቶች ጋር ተያይዞ በደፈናው መጥላት በደፈ ወንዶቹ ጋር ደግሞ ስታይ በደፈናው ፈቅዶ አይደለም መከዳ ያለበት መታየት ያለባቸው ፖይንቶች በደንብ መታየት ያለባቸው ብዬ አምናለሁና ከዛ ጋር ተያይዞ ጥያቄው በጣም ተገቢ በጣም አስፈላጊ ነው ብዬ አምናለሁ አንተ እንደማትቃወመኝ ተስፋ አደርጋለሁ ኖ እንግዲህ እንየው ነው አዎ ችግር የለውም እንግዲህ ኢንሻአላህ ምናልባት ከጥያቄው ስነሳ አንድን ወንድ ከአንድ በላይ ሴት ወይም ደግሞ ወደ ሁለተኛ ሚስት እንዲሄድ የሚያደርገው ጉዳይ ምንድነው ምን ሊሆን ይችላል ተጅሪባ አለ ከዛም ባሻገር ምን አየው አለ ከሴራም አለ ከታሪክም አለ ምናነሳቸው በጣም ብዙ ነገሮች አሉና ከዛ ጋር ተያይዞ ምን ይመስላል خير بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم عندنا وند وده ولتنيا ميس وستنيا ميس تراتنيا ميس اندي هدي ميادرقو تفترو تفترو وند بتفترو كاند بلا يفلقال بيبا ميقر منيتا الله جنة استراسو እንደዛ ነው ያስተናገደው ማለት አንድ ከአንድ በላይ በሆኑ ሴቶች ነው ጀነት ውስጥ ያስተናገደው ዱንያ ላይ ይሄው ነው ያለው ወንድ ቤት ውስጥ ምን የተመቻቸ ነገር ቢኖር እንኳን ወደ ውጪ መውጣት ልምድ እንዳለው ይሄ ወንድ በተፈጥሮ ፖሊጋምስ ነው ከአንድ በላይ የማግባት ፍላጎት አለው ያን ፍላጎቱን አላህ ሐላል ኒካህ በሚባለው አጥር ውስጥ እንዲሆን መፈለጉን እናያለን ስለዚህ አንደኛው ተፈጥሮው ራሱ ማባህሪው ሴቱ በተፈጥሮው ሞኖጋመስ ነች አንድ ባላገበታ በሱ መገደብ ሁለተኛ አግቢ በጣም የሚከብዳቸው እህቶች እንዳሉ እናቀለን ገና አካሌን ሌላ ሰው ሊያዩ እንደዚህ እስከሚሆን ቢቀርብኝ በጣም ተሰማቀው ተሳቀው ነው የሚያስቡት ወንዱ ጋር ግን በጣም ቀላል ነገር ነው እኔ ብዙ ጊዜ ኒካህ ስናስር ወይም ደግሞ ማስረጃ ስንሰጥ የዛሬ 40 50 ዓመት የተጋቡበትን ቀን ወር አመት ሴቶች ይናገራሉ ኦኬ ወንዶች ይርሱታል ስለዚህ አሁን ምን ልሆን በአንድ ተገድቦ አንዱን ያስታወሱ የምኖር በአብዛኛው ይሁሉ ማለትሽም በአብዛኛው ሴቶች ባህሪ በአብዛኛው የወንዶች ፍላጎት ነው በተፈጥሯቸው ከአንድ በላይ የፈለግ ዘነባል ያላቸው ያ ሁኔታ ደግሞ ይባባሳል ማለት ወልዳ በመተኛበት ሰዓት የወር አበባ ላይ በመተወንበት ሰዓት በስራ ቢዚ ሆና እሱን ማታስተናግደባቸው ሁኔታዎች እየሰፉ በሚመጡበት ጊዜ ብዙ ጊዜ እንደምናነሳው በስራዋ በቤት ጉዳይ ላይ ቢዚ ሆና ራሷን ጣል ታደርጋለች ያ ሄዶ ደግሞ እንደዚህ የሚያገኛቸው ማለት ፉል ታይመር ማለት ሙሉ ጊዜዋ ባለ ተዳር ያልሆነች ኒካታ ስሮ እሱ ሲመጣ ምታስተናግደው ሲሄድ አይነት ሴቶች ደግሞ ራሳቸውን ሁሉ ራሳቸውን ጠብቀው ያ እና በዚያ ሁኔታ ቤት ራሷን ጣል ስታደርግ ወደ ውጭ የሚያይባቸው ስለዚህ ወደ አራት ምክንያቶች አካባቢ ልናነሳ እንችላለን በእነዚህ ሁኔታ ወንድ ከአንድ በላይ የመፈለግ ዝንባሌ እናለ ሌላው አላህ ሲፈጥረን ራሱ እኮ የሚገርም ነገር ነው አላህ ሲፈጥረን
የወንዶቹ ቁጥር ያንሳል የሴቶቹ ቁጥር ከፍ ይላል ዓለም ላይ ከህንድ በስተቀር ሌሎች ሀገሮች ዶሚኒካ ራጓኖች የትኛውም ተገር ከመቶ ሰዎች 80ዎቹ ሴቶች ናቸው 20ዎቹ ወንዶች ናቸው በሚገርም ሁኔታ እነዚህ ሁኔታዎች ራሱ የሴቱ ቁጥር ከፍ ማለት እኩል ቢወለዱ ራሱ በሚገርም ሁኔታ እኩል ቢወለዱ አዲስ አበባ ላይ በየአመቱ 50 ወንድ 50 ሴት ቢወለድ በሃያ አመት ጊዜ ውስጥ ምን ያህል ወንድ ለጋብቻ ይደርሳል ምን ያህል ሴት ለጋብቻ ይደርሳል ብቲ ቢያንስ ወደ 350 ትርፍ ሴቶች ይደርሳል ቀድሞ በሬሽዮ ስታንዳርድ ማለት ነው ቀድሞ ይደርሳል ወንዱ ሳይደርስ ማለት ነው ተጨባጩንም ስታዩ ወንድ ልጅ አንዴ ከሚያፈሰው የዘር ፈሳሽ ውስጥ እኮ ወንድ ማስገኘት የሚችለው እንቁላል ካላገኘ በ24 ሰዓት ይሞታል ሴት ማስገኘት የሚችለው ግን 72 ሰዓት ይቆያል የሚገርም ነገር ስለዚህ ሴት የምትፈጠር እንድሉ ከፍ ይላል በተፈጥሮ እንደገና ደግሞ በህፃንነት አሁን ባለሙያዎች ሐኪሞችን ስጠይቂ ከወንዱ ይልቅ ሴቷ በሽታ ተቋቁማ የማለፍ ባህሪ አለና ብቻ ፋክተሮች የሴቶችን ቁጥር ከፍ የሚያደርጉ የወንዶችን ቁጥር ዝቅ የሚያደርጉ ፋክተሮች ኖሮ ያንን ችግር መቅረፍ እንዳለብሽ አላህ ህግ አስቀምጧል ስለዚህ ተፈጥሯዊ ሴቶች ጋር የምናየው ገፊ ነገሮች በተጨማሪ እንደገና ተፈጥሮ ራሱ አላህ ይፈጥረን ራሱ ወንዱን ከአንድ በላይ እንዲያስብ ለምን ከበሉ ከተጡ ፍላጎት ይኖራል ይሄ ፍላጎት በሐላል ካላስተናገድ ነው ፈተና ውስጥ ይወድቃሉ ብለን የምናስባቸው እህቶችን ከማስተናገድ አቋያ ይሄ ለወንዱ ገፊ ምክንያት ይሆናል ዚጋ ሸሪዓው እንደሚያዘው ጀስት መብቱን ተጠቀመ ግዴታውን እስተወጥቷል እሱ ራሱን ይቻለ ሌላ ራስ ነው በኋላ እናነሳዋለን ስለዚህ እነዚህ ሁኔታዎች ገፊ ወይም አስቻይ ሁኔታው ገፊ ሁኔታዎች አሉ ብለን እናስብ ኢንሻአላህ እውነት ነው አሁን እነዚህ ሐሳቦች ኡስታዝ ለሴቶቹ ሲደርስ እኔ ጠቃሚ ጎናለሁ ምክንያቱም አንድ ወንድ ተነስተ ሌላ ሲያገባ ብዙ ካልቸር ምናልባት እናነሳው ይሆናል የዚህን ሐሳብ መነሻ ከካልቸር ጋር ብናየው ሁለት ማግባት የሆኑ ባህሎች ላይ የባሏን ከፍታ ማሳያ ነው ከፍታ ምክንያቱም ባሌ እኮ ሁለት አስተዳዳሪ ነው ሶስት አስተዳዳሪ ነው ማለት ኢምፓወር የምትሆንበት ነው ካልቸሩ በራሱ ማለት ነው የሆኑ ካልቸሮች ላይ ምናልባት በቃ ርስት እዚህ ቦታ ላይ እንደው ተለቆ ከመከድ ሚስት አግባበትና ርስታችን ይጠበቅ የሚል አይነት ኮንሰፕት ደውብ ላይ እንደዛ አይነት ነገር አለ አሁን እናንተ ጋር በጣም በብዛት በተለይ በደንብ ታየዋለህ ብዬ አስባለሁ ወደ ሰሜኑ ኤሪያ ደግሞ ስንሄድ ምናልባት አግብቶ ከሆነ ምን አይቶብሽ ነው ምን አጥፍተሽ ነው ምን ተፈጥሮ ነው ስሜት አለና ምናልባት ከዚህ ጋር የጄ ማንሳት መፈልገው ምንድነው አንድ ወንድ ካንድ በላይ ሲያገባ ምን ሊኖር ይገባል ቁርአን የሚገርመው سورة النساء قطر سوست لي فانكحوا ما طاب لكم من النساء مثنى وثلاثة ورباع فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم إيالي زر الزر بفتح ماستالر بالفوس أنتم هي الرئيس نكتنو ألو كمشالقا تهيزو نا ماستالر مشال من استطاع منكم الباءة كننتوست ماستالر يشالسو የሚለው ሐሳቤ ከአንድ በላይ እንዲያገባ የሚያስችሉ ሁኔታዎች በዙሪያው ቢፈጠሩ ወደዚያ ሲሄድ ማግባት ይችላልው ብሎ ሲያስብ ፍትሃዊ ማለት ሲበላ ማብላ ሲጠጣ ማጠጣ ሲለብስ ማልበስ ብቻ ሳይሆን ፍትሃዊ ሆኜስ አስተዳደራለሁ ብሎ ማሰብ አለበት ይሄን ካላሰበ እንግዲህ እዛው ሱረቱ ኒሳ ቁጥር 3 ላይ ፈቀደ ቁጥር 129 ላይ ደግሞ ولن تستطيعوا ان تعدلوا بين النساء ولو حرصتم يا الله الذي فلا تذروها كالمعلقه الى منا بدو سيتوچن كان بلا يغبته كل فتاوي هنا لتستادر اتشل بفكر لازم النبي صلى الله عليه وسلم قلباچون يا ادار تراچو قويتاچو كوسنوا بحالا اللهم هذا قسمي فيما املك فلا تلملي فيما تملك ولا املك الا نبره من معناته كوساوي ነገር ሁሉ ስጪት ይችላል ግን ከፍቅር ጋር ከልቦና ጋር የተያዘ ነገር
የሱጤት የሆነውን ነገር ሁሉ አሰጥቻለሽ ስለዚህ ሁሉ ማድረግ አትችሉም ማለት በፍቅር ጉዳይ ላይ አትችሉምና አቁሙ አላለም አላህ Subhanahu Wa Ta'ala አንደኛዋን እንደ ተንጠልጥለች የሚስት ሐቅ አላገኘች ወይ ተፈታ ንጻነቷን አልሰጣት አንጠልጥለህ አታስቀራት ያን ቢያድርግ ነገዩ መልቂያማ አንድ ጎኑ ፓራላይዝ ሆኖ አላህ ቤት እንደሚቆም ተነስተዋል ስለዚህ አሁን በትክክል እንዶ በሚንባብ ተቅዋ እንዶ አላህን ከመፍራት አቆየ አላህ ቤት ከመቆም አቆየ ስታዩ ካንድ በላይ ጋብቻ አስፈሪ ድረስ ነው እንዴ ቶሎ የምትዳፈር ድረስ አይደለም ምክንያቱም አሁን ዳሬ ባለው ተጨባጭ ሁኔታ ወንዶቹ ያገባሉ ካገቡ በኋላ አንዶ ሳምንት 15 ከበዛ ወር ከዛ በኋላ ጥፍት ስልክ ሲደው ሲቶቹ ሲደውሉላቸው እንኳን እስካያነሱ ድረስ ይጠፉባቸዋል ከሲቶቹ ምን ማለት ነው ይሄ ሪስፖንሲብል ማለት ኃላፊነት የሚሰማው ሆኖ ትዳር ውስጥ እንዳልገባት ያለሽ ይሁን ግዢያዊ መፈላለግ ያ አምሮአዊነት ሳይሆን ስሜታዊነት ታክሎበት ይጦዝና ሊከሐሰው ከዚያ በኋላ ግን ሲዘልቅ አሁን ትዳር ሲቷ ምን ትፈልጋለች እንዲቆይታ ያለው የሚገርም ህይወት እንዲያግዛት የህይወት ጫና እንዲካፈላት ትፈልጋለች በችግሯ ሰዓት አጠገቧ እንዲሆን ትፈልጋለች በደስታዋ ሰዓት አጠገቧ እንዲሆን ትፈልጋለች የሚገርም የመጀመሪያ ምሽቶች ደግሞ ከሷው ውጪ ሌላ ባል እንዲያገባ ምሽት እንዲያገባ ስለማትፈልግ ብዙ ጊዜ በድብቅ ነው የሚያደርጉት በድብቅ ያሰረው ኒካህ ላይ ደግሞ ችግሯን አብሮ ከጎን አይሆንም ደስታዋንም ከጎን አይሆንም በዚህ ምክንያት ጫናዎች ሲጦዙ ስልኩን ዘግቶ ወይም ሲም ቀይሮ ሳይቀይር ከቆየ እንኳን ስልክ ሳያነሳ والله በጣም ብዙ እህቶች ይቸገራሉ በእንደዚህ አይነት ነገር ማለት ነው ስለዚህ ከጥያቄ ሸኳያ ማግባት ተፈቅዷል አዎ ተፈቅዷል واجب ነው አይደለም አንድ ሙስሊም ጥሩ ሙስሊም ለመሆን ከአንድ በላይ ማግባት የለበትም مباح ነው ተፈቅዶለታል ባገባ ችግሬሉ ቢያገባ ግን ሀቅ ካልተበቀ ችግር አለው ባገባ ሙስሊምነው ላይ ተቅዋው ላይ የሚያመጣበት ነገር ምንም ነገር የለም ካገባ ግን ሀቅ ካልተበቀ ፓራላይዝ መሆን ኢፍታዊ ሆኖ አላህ ፊት አንድ ጎኑ ሽባ ሆኖ መቆም ነገር አለና ጋብቻን ስናስበው ተጠያቂነቱን እሱ ፓርት በጣም ጉልቶ ሊታየን ይገባል አሁን ባለው ተጨባጭ ነው ወይ አይደለም አዎ በደንብ እኔም ማስተውለው ያንን ነው ማለት ብዙ ጊዜ ማነሳውም ጥያቄዎች ከዚያን ገል ተነስጨ ነው ምን አይዋቂ አለ ለናፍርም ይገባው በሰዎቹ ተግባር ነው አዚፍ የሰዎቹ ተግባር ልክ እንደ እስልምና ፕራክቲስ ተደርጎ እየተወሰደ እስልምና ላይ የሆነ ሊያሸማቀቁ የሚሞክሩበት እኔ ብዙ መደበኛ ፍርድ ቤቶች ጋር ተያይዘው የሚመጡ ኬዞች ኮንታክትም ሳደርግ መደበኛ ፍርድ ቤት ላይ የሚሰሩ ጥብቅናም ላይ ዳኝነትም ላይ የሚሰሩ ሰዎችን ኮንታክት ለማድረግ ሞክራለሁና አንዳንዴ ከነን ሙስሊሙ የሚመጣው ሐሳብ ሙስሊሙ የሚተገብረው ተግባር አንገትን ተደፋለ እርግጥ ነው እስላሚያንን አይወክልም በደንብ ታውቃለ ግን ደግሞ እንደው ለዳዓዋም ለምንም ማንመችምና የፍቺ ሬት አንስተው እናንተ የእናንተ ወንዶች ሁለተኛ ያገቡ በሚፈቱት ነው ይሄ የፍቺ ሬት ከፍ ያለው ምናምን ብለው የሚናገሩ ሰዎችን ታገኛለህ እንደው መደበኛ ፍርድ ቤት ጋር ፍቺ ይበዛል አሁን ግን በኢትዮጵያ የወንጀል ህግ እኮ ጋብቻ ላይ ጋብቻ ምድረው ወንጀል ስለሆነ በመደበኛ ፍርድ ቤት ሲታይ ማለት በአለማዊ ፍርድ ቤት ላይ ስለሆነ እንደዚህ አይነት ኬዞች በጣም ውስን ናቸው በጣም ውስን ናቸው አሁን ሰበር ውሳኔዎችን ላሳይሽ እችላለሁ ሰበር ውሳኔዎች ላይ የቀርቡ ከአንድ በላይ ጋብቻ ውጤት ይሆኑ ከንብረት ክርክር ጋር ከውርስ ጋር ተያይዞ የሚነቀቀው በጣም ውስን ናቸው ተጋነዋል ይቀርብ እየተሰጠሽ መረጃ ዞሮ ዞሮ ግን እኔ ወደ ተጨባጩ እንምጣ ፍች በስቷል ለምን በዛ ሲባል ከአንድ በላይ ጋብቻ ውጤት ይሆኑ ሳይሆን ሰው ሲየቱም ጋር ሆነ ወንዱዋ ቁሳዊ ሆነዋል ኡስታዝ ምናልባት ሀብት ተኮርነት በጣም ጎልቷል አዎ ምናልባት እዚህ ጋር ከአንድ በላይ እዚሁ ላይ ማለት ነው ከአንድ በላይ ጋብቻ ኮዝ ይሆናል ብዬ ማስበባቸው ዳይሬክሽኖች አሉ እኔ ኮዝ ነው ብዬ ማስበበት ማለት ነው ለምን ብለህ ብትለኝ
قدمي يعني السهل لي نبر هلا التانية مثل ما تقول سيتنا تشكو عند الله الصوم ما بتعلت مستونا أنا مثل ما تقول لموال لات ميجبونا جروش قالوا عند بزوس يمتشفلك يمرقت نجروش جت مالهم بزوج زي هلا التانية هون أمي ما تقول مستوش مكنياتاوي بالهون لك صفته نعلن من هالبات يعني مستي سماجبي أو بميل تقول reasonable بالهون نجر تدارنو زيجيتا مسرته بيتنو تداري بلا لجوتشي بلا انقدي من البات ليلا ماقبات متشلج زيها متاليج كذا بوهالا انديتنو من ناس تناقدات يميلون نقر اني لفتشي كوزي يهونا هيتشالو بس كيز تهكلش يوليش زيها ورأس ليهون أبسلان سنهيو يمجب مريواميش تمنتلالج ليلا متابت أبينكو هنا يزهاتنا اني تقيه دالو بلو سكمل الرشا أمر روي لفتشر هالشون المدار رجوه توجعلو، هلا التانية ودمو، وندو كتبك أولي يا مجمري ومستريستانس تكأموا، ما كلا كلو يبرد ثابتنا، أريهني هلي مكوي بتدار لجوتشين كم هفرس، هي كتما سرتك رب يالو يالو لجوتشون لا فرس بلو، هلا التانية ولي مفردو بس، ونتدمو يبرد كتر. يام بيهون قدم كان الصوت أقوياء مدبني أفرد بيتوتشين يتعبب كيزونو من نجاعر يسكون درس على درس كن بيجر مش نجار بتعم سميت كوركواري رسول الله صلى الله عليه وسلم بيجر مني قاضي هنا لبي بهوتي أسبي على من الله قاضي أربعة سكمن الدنيا لنا بزوم من تزواج جونا جروش على يمجمع ريا مشتوش عندي درباشو أي فكرهم، almost كله، يتوسّنوا سيكارو، كن ميكرمش، بتأم كرموني تهذب كتير، صوص يتوشّد بندك النكاح لسربي، لما صار فكادين يهون بركاتة يتوشّا كارلو، لمن، دميا الكود، يماغبات الدلو بتأم تبابنو، بزيم كنيات يتوش يكفرونو يالكوشنو. بك أمنة تلوس كم لمن قابي شاف اللقى النعم اللي مالتنا هون بيتوستونا هاي بجمع ريا مشتونا هاي درب بنيم تلينا برج هت يا موت هاي كرم فتش بنور بزوج شو تك آمين برو جن كتفتو ويم بالك متباشوا ولا ولا تنيا مشتمون سيفك رأي تنال بميجر مور ونيتا ني ودزياو اما زاغا متل زالاي بنناغاغر غلص ما دلاسابي ما بروبلم وندوچو غا شجر يلم بدم باله من اين الشجر كمجمريا ميست انا سيغطمو ሁለተኛው ላይ مفرد ሁለተኛው ላይ مشكن ነገር ጥሉ መሄድ ስልካ ለማንሳት አድራሻ ማጥፋት ከፍ ሲልም መፍታት እና ያ በጣም ስሜታቸውን የሚጎዳ أنديانا بو أنديالك سو مية درجات شو نعكروش يفز زمان. أهون ميجر مش نعكر. كزيجار تعيشو من هذا السهولش. يبجيب مريوا مي سلام ما تفقد. سلام ما تفقد من يرجعون. كل تنيون. سوست تنيون. رات تنيات دار. دمس يهات أفان ديهون يرجعون. سلزي ميجرش. أرات تلي جسكيول درس قابي شون دبكو بكويت. ይቻለ ሰው ታሪክ አቃለው አስበሽዋል አራት ልጅ አለው ከማን ከሁለተኛ ምሽቱ ለምን ደበቀ ብትሰማ አትፈቅድልኝም ብትሰማ ቤቴን ታፈርሳለች እኔ ደግሞ ልጆች እንዲኖሩኝ ይፈልጋለሁ ልጆች እንዲኖሩኝ ስለምፈልግ ብሎ በድብቅ ሲያደርገው ታያለች ስለዚህ አሁን ምን ማለት ፈል እኔ ጅኛዋ ጋር ዛሬ ተከላክላ ነገ ግን ፈትነት ወይም بال سيموت بات إمت فقد كهونة هون يالات إيتا مستكاكلن دال بطلن يسمعني لمن زجاجة اللو هتوش هل التنيا أقبان بيشاشا صوص سيتوشين باندك النكاح بتاسري بياسر اسكما فقد درس هيدا لمن سيبال نيدو على فلاغوتو على لنا لذي هين نگر بنات تاتم ترونو لذي من مهون على بات ميدي كتايسن ناگر لنا نساو إن شاء الله ودنا يتكبرش زي ما لكش تشاتشين نقدي يعني الثانية اللي نو بتعم عنقب قابي يشونه أستاذ سميته ميادر قاسا وش نو يتنسوا يلود
بدم تشجرو تشاشن سلهونو نو باي ذا وي عدل ماهبرسابو غا يمر تشجرو سلاله نو سيتوم غا وندوم غا يالو كفتتوت تشجرو سلاله نو اند ماهبرساب تشجر وسدو سلالتايم يمسلنيال انزي ايموشنوچو ميميوتتنا ተመልካቾቻችንም እናንተ ጋር የተለያየ ሐሳቦች ይኖራሉ ይያስባሉ ካፍታ ቆይታ በኋላ ተመልሰን እንመለስ ቀሪ ሐሳቦችንም እናነሳ ይሆናል አብራችሁን ቆዩ ወድና የተከበራችሁ ተመልካቾቻችን ካፍታ አረፍት ቆይታ በኋላ ተመልሰን መጥተናል ኡስታዝ ለነገሩ ከባድ ነው ምርጫው የምርጫ ጉዳይ አይደለም ኖርማሊ ያው የግድ መነሳት ሰው ይደውላል በነገራችን ላይ አዎ ይርስ በደም በንሱት ይልሻል የኔም ጋር በደም በደረሱ ሐሳቦች አሉ የግድ እንደው ልክ ነው ትዳሩስ ገብተን ይሄንን ርስ አነነከው ማለፍም መዝለልም አንችል የግድ መነሳት አለበት ምናልባት ኡስታዝና ቅድም ያነሳነ የነበረው ነገር አለና የሚፈጠሩ በኋላ ላይ መጀመሪያ ላይ የመጀመሪያ ሚስት ባለመፍቀዱ አይተነሳ ሁለተኛ ሚስት ላይ የሚደርሰውን ጫና ያየ ነበር ቅድም ላይ እኔ ግን ምናልባት እዚህ ጋር በደንብ ያው ለሴቱ በደንብ መናገር አለብኝ እዚህ ፖይንት ላይ የሉም ሪፕረዘንት አናደርጋቸው አንተ ግን ሁለቱንም ሳይድ ታቃለ በተጅሪባ ወንዱ በመልክ ሸሪዓውንም እንደሚያልፍ በሸሪዓው ላይም እንደሚቆም ታየዋለህ በደንብ ቦታው ላይ ስላለ ማለት ነው ሴቱም ምን ያህል ከሸሪዓው ወጥቶ ድንበር እንደሚያልፍ እንደዚሁም ደግሞ አንዳንዶቹ ምን ያህል ሸሪዓ ላይም እንደሚቆሙ በደንብ ታየዋለህ ይያስባለውና ከምን ተጽኖ ነው ኡስታዝ ባንተ እይታ ከምን ተጽኖ ነው እነዚህ ነገሮች እነዚህ አሁን እነዚህ ጥንቅቶች የሚፈጠሩት ባንተ እይታ ከምን መነሻ ነው እኔ ከብዙ ከመሰማቸው ችግሮች እኔ ሴቶቹ ቢቀበሉት ሴቷ ብትቀበለው አንድ ድብቅ መሆኑ ይቀራል ሁለት ጫና ተፈጠረብኝ ብሎ ፈቶ ሜዳ ላይ ጥሎ መሄዱ ይቀራል በያስባለሁ ሴት የመጀመሪያዎቹ ሴቶች ቢቀበሉት ይቀበሉት ሲቀበሉት ደግሞ የሚገርም ነገር ደግሞ የታዘብኩት ነገር ልንገርሽ ሁለቱ በጣም በሳል ሴት ሆነና አስተዋወቀኝ ብለው ሲግባቡ ሁለቱ ፍቅር ሲገጥሙ ሲሆኑ እሱ ወጪውን ማውጣት ሲከብደው እና ያለ ይሄ ብዙ ጊዜ ያሴሩ ይሆን እንዴ የሚገርመው ምን ይሆናል መሰለሽ ሲጣሉ ባህሪዋ አልተመቸኝም ብሎ ምክንያት ፈልጎ ወደ አንደኛው ጋር የመደበቅ ባህሪ ብዙ ጊዜ ያለ ሲስማሙ ግን ሳይመቻቸው አቅም ያላቸው ጥሩ ግንዛቤ ያላቸው ኢማን ያላቸው ሰዎች ያን ኢንቫይሮንመንት በደንብ ሲጠቀሙት እና ያለ በተመሳሳይ ደግሞ የሁለቱን መመቻቸት የሱን ኢኮኖሚ አቅም በደንብ ስለሚሞግተው ልክ እዚህ ጋር ያደረገውን እዚያ ጋር ማድረግ እንዲጠበቅበት ስለሚያደርገው ያ ማይመቸው አይነት ሰው እንታዘባለን ስለዚህ እኔ አላህ ፈቅዶታል አው ፈቅዶታል ጥቅማለው ምንም ጥርጥር የለውም ጥቅማለው ስለዚህ የሚጀምሪያ ሚስቶች ቢፈቅዱት ለምድር መፈገር ያለበት አንድ አላህ ስለአዘዘው ሁለት በእነሱም ነገ ሊየጥማቸው ይችላል ስለዚህ ነገ የሚስተናገዱበትን ሁኔታ ከመመቻቸትም አቋያ ምክንያቱም ዘላቂው አላህ ብቻ ነው ቀድሜ ልሙት ቀድሞት ሙት የሚታወቅ ነገር የለምና ይሁን ማህበራዊ ቀውሱን ይቀንሰዋል ብዬ ነው ማስበው ከዚያ በተረፈ ወንዱ እዚህ አይነት ጉዳዮች ሲገባ በጣም አስቦበት ኢኮኖሚያዊ አቅሙን ከሚያስበው ባልተናነሰ የማስተዳደር አቅሙን አንድ ሚስት ከማስተዳደር ለማስተዳደር የሚያስፈልገው ያልተናነሰ እጥፍ የሆነ የማስተዳደር አቅም ይፈልጋል አእምሮ ራሱ ምክንያቱም የራሱ አቅም ይሄ ፊዚካሊ አቅም ይፈልጋል ማለት አካላዊ አቅም ይፈልጋል ነገሮችን አጣጥሙ የመጓዝ አቅም ይፈልጋልና አቅም ከሌለው ባይገባበት አቅም ካለው ግን ማግባቱ ምንም ጥርጥር የለውም ማህበራዊ ፋይዳ አለው ዲናዊ ፋይዳ አለው ብዙ እህቶች ዲናቸው ላይ ተጠብቆ ከማቆየት አቋያ ኢኮኖሚያዊ ችግራቸውን ከመካፈል አቋያ ኦኬ
ብዙ እህቶች እንዳልከፍርፍራ ይላሉ والله العظيم ይገርም እንዳልከፍርፍራ ምን ነው ይልጃባት እፈልጋለሁ ባለ ልጅ እንደሚያደርገኝ እፈልጋለሁ ለዚያ ደግሞ ሙስሊሞቹ እንግዲህ ስራ ላይ ቢዚ ሆነው በተለያየ ምክንያት ቶሎ አያገቡ ባላገቡበት ሁኔታ እኛ እድሜያችን እያለፈ ነው ስለዚህ እድሜው ሳይልፍ ባለ ልጅ ከማድረግ አቆይና ብዙ ፋይዳዎች አሉት ማግባቱ ውስጥ ስለዚህ እኔ ይሄንን የሆነ ወደ አንድ ጥግ ዘን ሌላኛው ነው ብንል አላህም ይታዘበናል ተጨባጩ ይታዘበናልና እኔ ወንዱም ፍትሃዊ ሆኖ ሙሉ የማስተዳደር አቅም ኖሮት ይግባ በመሐል ጥሎ እንዳይሄድ ደግሞ የመጀመሪያ ሚስት ተቀባይ ብትሆን ታጋሽ ሆና ቶለሬት የሚያደርጉበት ሁኔታ ቢኖር ነው የሚለው እንግዲህ አላሁ አለም ከጋር ኢንሻአላህ የመጀመሪያ ሚስት ጋር ያለውን ሐሳብ አነሳለሁ ደግሜ ነገር ግን እንደው አሁን ላይ ተጨባጩን ስናይ ወንዱ እያገባ ያለው እድሜው አይሄድባትን የተቸገረችዋን መፍትሄ ያለውን ነው አይደለም ያንደኛ ሚስቶችን ቅሬታና እንዳይቀበሉ ከመያረጉ ሪዝኖች አንዱ ከሷ የተሻለችዋ ስትመጣባት ከሷ ያነሰችዋ ስትመጣባት እና ይሄ ተመጣጣኝ ሆነ ማለት በቃ ኮሷ ካቅም በላይ ሆና ነው እዚህ ችግሩስ ገብታ ነው ልጆቿ ኮ ተበትኖ ነው ሲባል ቶኑ ራሱ ይለያያል ነው ወይ እንደዋቀው ዋቀው አንተ ከገጠመ ተጨባጭ አይደለም በተጨባጭ ባለፈው ሳምንት ወር 15 አካባቢ አንስተናል የነብዩን ሰለላሁ ዐለይሂ ወሰለም ጋር ብቻ ስንመለከት ከሚስቶቻቸው በድንግልና ያገባት እናታችን አኢሻን ብቻ ነው ሌሎቹ 40ዎቹ ቤት ያሉ 50ዎቹ ቤት ያሉ ወይም ይፈቱ ወይ ባሊሞተባቸው ሴቶች ናቸው ያገቡትና ዛሬ ካንድ በላይ ጋብቻ ሲሉ የዛሬ ወንዶች እንደዚህ ልክ የነብዩን ተምሳሌት ተከትሎ ነው ወይ አይደለም ምን ልጅ ሊያገባ የሚፈልገው አባት ተሽቀዳድሙ የሚያገባበት ማህበረሰብ ውስጥ ነው አሁን ያለነውና ሶ በዚህ ልክ እንዴት መፍትሄ ይሆናል ለኔ ጥያቄ ታያይዙ ዞሮ ዞሮ የወጣቶቹ በርግጠኝነት አንድ ወጣት በአሁን ሰዓት እንደ ረሱላህ ሰለላሁ ዐለይሂ ወሰለም ከፍ ያለውን ሄዶ አያገባም ባለው ዋቂ ነው ምለው በጣም ጥቂት እኔ ማቃቸው በጣም ጥቂት ሰዎች አሉ የሚበልጧቸውን ሴቶች ያገቡ በጣም ጥቂት እሱንም ማህበራዊ ጫና ተደርጎባቸው ወንዶችም ሆነው ማለት ነው እንዴት ጭን ያገባል ተብለው ማለት ነው ስፔሻሊ በፋሚሊዎቻቸው የሚገርም ነው ጀግና ነው ተብሎ ማለት የሚጠቀሱ አይነት ሰዎች ናቸው ከፍ ያሉ ሰዎችን የማግባት ሰው ከፍ ያሉቱ እኩያቸው ማግባት አይቀልም ነበር ወይ መፍትሄ ለምሆን ስንጀምር ምን ብለናል ከአንድ በላይ ማግባት ሙባح ነው የተፈቀደ ነው ብለናል ልክ የነብዩ ፍዝነት የነብዩ እይታ ኖሯቸው የዛሬ ወንዶች እዚሁ ከመርዳት አቋያ የፈቱ ባሊሞተባቸው በጠቃላይ ኑሮ የከበዳቸው ሰዎች ቢያገቡ ይመረጣል ነገር ግን ያን ሳያደርጉ ቢቀሩ ዞሮ ዞሮ አሁን ምርጦ ማድረጋቸው ሙባህ ነው ተፈቅዷል ነገር ግን ቢሆኑ ይመረጣል አዎ አሁን እሹ የመፈቀድ የመከልከሉን ሳይሆን መፍትሄ ብለን ያስቀመጥነው ታርጌት ላይ ታርጌት ያረግን አይደለም አይደለም ግን እንደው አሁን እዚህ ጋር ሲሆን ወጣቷን ሲሆን ማውራት ያለብን ከስሜት አንጻር ነው ግል በግል ስሜቴ ወደድኩ ፈለኳት በቃ አፈቀርኩኝ የሚል ቋንቋ ነው መጠቀም ያለበት እንጂ ሁለተኛ ያገባሁት እስላምን ለመርዳት ነው ብሎ ማሰብ ምን ብላለች አልባክሽ ነው በትክክል ሁለተኛ ነገር ነው ሌላ ገባና ምንድነው ነው አይ ሱናውን ሐይል አድርግ ብዬ ነው ይላታል ሁሉም ሱና ጨርሰ እዚህ ጋር ደረስክ ብለዋለች አሉና ዞሮ ዞሮ እንት ነው ስሜ ይግል ፍላውት ይንጸባረቅበታል ግን እኔ እንደ እውነት እንደ ፋክት ስናየው ከአንድ በላይ ማግባት መፍትሄ ያለው ምንም ጥርጥር የለውም መፍትሄ ያለው ይሄ እኮ እስልምና ብቻ አይደለም በቀድሞ ሐታ በክርስትና ህግ ቤተክርስቲያን ተከልክል እንጂ በጻፉ አይከለክል በሚገርም ሁኔታ ለምን ፋይዳ ስለላለው ነቢያት ተግብረውታል ነብዩም ሰለላሁ ዐለይሂ ወሰለም ተግብረውታል ማን ማለት ነው በየትኛው ማህበረሰብ ሊከለከል የማይችል ማህበራዊ ችግርን የሚቀርፍ መፍትሄ ነው ነገር ግን አተገባበር ላይ ነው አሁን ችግር ያለው ስለዚህ አተገባበሩን ማስተካከል አለብን እንጂ
قدام عادي بس بسم ولا ملو مكاوم مكاوم يعني يلبن الله متعزبنا لنا ميجر موكو قدام هون كبهلا كويا نساج بالي أكابي شكيد عند كراتي وصلنا تقولكلو عند كراتي وصلنا بال أرات بال مالت أرات يعجب بسيط مشتي هونشي بالي كوندزينو بلاو يفكر على تقولكلو دبو بلاين دارشو نبرت كمياز قارنو سمين قارن دارشو سونو كن وده إسلام النمت أسكي هون ابن خلدون يميت أفو ما هبرس أبوش بلاو نسأل كان دبلا يعجب كان ما يتقبل ويلان Okay. لما هبرسب مدفعت أستوازو عندالو بتأم تلالك عالموش بانو باكشن قاضي هونو وده بخارة يتلاقو هيدا هيدا نا سوون الشيء عندن عند عند سيد بيشانو ميا جبوت نانتا مسلموش ناتشو بلو غرموت أي واجوال كذا بعند كان سوستشي وندوش عندي أجابو كعند بلا عندي أجابو أدربو نكاح سروال مالت بقى إيه كلاتهم تزوجوا الولود الولود فإني مكاثر بكم الأمم هذا لا أمة بزو هن باتشوا هلو نجي يوم القيامة أهون لهم نبي الله داود عليه السلام ما تو سيت أجابته كما تو سيت أجار بعند اللي تجنينه تدربو للجهاد يمهون يسويش عجني هلو يا إن شاء الله سايلو سلك الرو عن بعض الشيء ما شو لديش قديم ينقرون على التاريخون من مرتهم ما هو لدست يلو فائدة مساك عتمت شو كأنت بلا ما قبض وسترو بإسلام ورك أما وزمن كأنت بلا ما قبضن عند ترون أجر عندكم كنا نتوس مرتوسو بالبزو سيتي هنا نو هم الحديث الله الله لذي زالي عند الدرادر نجرجن يتفسم بيت يعلم من جد كفتات هلو شجر هلو سيتوشن كمتكملك يقدانو هلو بيت لما فرس من سينو يهون هلو سو من الدرج مستكاك للبيت نو بالتي هلبيت نوني ملش من البعض كزيقات عيزو سكهون يموقتكم يان السهم من برو كواندوشو بس يتوشو سايد قومي واندوشون يموقت كون أبدا متهيل لك أيرنا هلتنيا تقبتو وجبلو رسول الله صلى الله عليه وسلم يفلقوتن بما أساكالك يمهدو بتوني تانيالن بسازن دي تايو عليه بتلي هلتنيا تقبتو عال هلتنيا سلقبو باليم تلون دهيد هلليم راسين اندت أبكو لنور عالول جم ليتها ولا سيد خان والو اللي مثله؟ آه ما لهم ولا دين لبنيم اسم تقاومه اللهم. أوكي يوم جب مريان أقبته كسوة والدول؟ كسوة والدول هو التانية أقبته ول هو التانية واجن بتعمل جنتش واتعتنتش. لكنه مولدن. لكنه تندي ودك على فلقم في تندي شبه شبه هودي إلى له إلى له ول راسوان يجلس تعتل نجلي بكنت عندي سلسلة استعمت بروفيسور ساتا جبا كرتا طرتا ستوتا عندي سنة بيجي جوت بيجي ورمي قرمني حسابن بقول جزي الجوج تلو عقب ولا ولت بمكرنة أنا سؤال لهنا تماري شو أنا سب سبا دستني أنا تبلا شو تسوى لا شو تلاش شو ليش هون بيلوت أيم سلا شو دستني أنا لهم يا الغوبني هو سي عالم هاجر يلم بتام زننيا نيت مرت طارا لا يدرشالو بروفيسور كنت دار يلنيم كتدارم بلاي دمو لجي يلنيم تلالج يا با لذلك طورتا سوتا ود مقابري يمهد نو يمسلين تلالج يا با شي سيت بولتنيا وين بسوستنيا وين باراتنيا نات ياغباتي دو متلو بلتطبقو متفلغو نغير رغفو يلجنات بتول يشالاتا بياتهم تهرج عليك، تهري أسفل لقاتل، تبوت عليك، وراش أسفل لقاتل. فلذي هي كسب أوينت يود أساسا منه. فلذي ستيل مسرات زجاجة أساسا ولا مسرات على البيت. بتك كل تتصوت عليك شيء. فلذي كم فل لقى قوي تشل عليك، عود تشل عليك، إن دزيا مسرة. جن، شل ما يعدل لهم أساسا. سب أوين ما يعدل لهم. بل فوان استنال. قرآن مرافولة قطر عند ما تسمعني سبات لي. نساؤكم حرث لكم فأتوا حرثكم أن شئتم قالوا هلا وقدموا لأنفسكم يملوا القرآن عن كذا
ሚስቶቻችሁ እርሻዎቻችሁ ሆነ እርሻዎቻችሁን እንደፈለጋችሁ መጥቶት ይሄ ሴክስ ፖዚሽንን ከመጠቆም አቋያ ካሉ በኋላ ግን በየወሲብ ግንኙነታችሁ ውስጥ ለነፍሳችሁ አስቀድሙ ለነፍሳችሁ አስቀድሙ ማለት ነው ከፊል ዑለማ እርካታን አስቀድሙ ሲሉ አብዛኛዎቹ ዑለማ ነው ራሳችሁን አስቀድሙ ማለት ራሳችሁን መተካት ላይ ቅድሚያ ስጡ ብሎ አብዛኛዎቹ ሙፈሲሮች እንደዛ ነው የሚያረጋግጡት ስለዚህ እቺ ሴት እርግጥ ነው የሱን ቀልብ ጠብቄ የምቆየው ውበቴን ጠብቄ እስከቆየው ብላ ነው የምታስበው ግን እኮ እንደ ወንድ ልጅ አሰልሲ ነው የሚሆነው እኮ ግንኙነቱ ልጅ አልባ ሲሆን እስከመጨረሻ እሱ ቢፈልግ እንኳን እሱ አላተደሰ ከሌላ ልጅ ከሌላት ከሱም ሳይኖራት ሰዓቱ ያልፋል ያኔ ለጸጸት የሚዳረጋት ነውና እንደዚያ ማሰብ የለባትም ከመቻላ አቋያ ከሁክም አቋያ ከሸሪዓዊ በይነ አቋያ ሙባህ ነው ወለድ መፈለጓ አለ መፈለጓ የሚፈቀድ ነገር ነው ግን ፕራክቲካሊ በተጨባጭ ስናየው ውጤቱ ላይ ጸጸት ውስጥ የሚከታት ነውና ባተገበረው ነው የሚለው አላሁ አለም ሀቂቃው ወደ አንደኛው ሚስተር መለስ ቀደም ላይ በትፈቅድ ብዙ ነገሮችን እንደምታድን የባሏንም ቀልብ ጨምሮ እንደምታድን አይተናል አልፈቀደችምና አልተስማማችም ፍቺ ጠየቀች አልችልም ብላ ማለት ነውና ይሄ ተግባሯ ናሺዝ ያስብላታል ስለ ናሺዝ አንስተን ነበር ሁለተኛ ክፍላችን ላይ ናሺዝ እኮ ከፍቺ ይመለስ ወዲህ ያለ ሐሳብ ነው ማለት ሁለተኛ ሚስት መሆን እንዴ ማለት እንዲደረብብኝ አልፈቅድም ማለት ወይ ያላህን ህግን ያልተቀበለችው ውጤት ከባሏ ጋርም ያለውን ጤነኛ ግንኙነት አበላሸችው እና ወደ ፍቺ አመራች አሁን ምንድነው ከሸሪዓ አቋያ ፍቺ ፈለገችበት ምክንያት ሸሪዓዊ ተቀባይነት ያለው ምክንያት አይደለም ምንድነው አዩ መምራቲ سألت الطلاق زوجها جدي مدنو فحرام عليها رائحه الجنه زي قالت لها مشو تشالش يا له مكنيات بالوان فيتش تيقش سيت جنس شتا سو لا حرام نو تبال اني لا يمدربو مكنيات نو بتل شرعاوي تقبايهنس يالو مكنيات ايدلم اه اني نبيو كو يالوت ميغرمش نغير تغابتو سجمر طامكم ميغرمو نبيناشو صلى الله عليه وسلم ميغرمش مست لبالو ስለሌላ ሴት ውበት አትግለጽለት ለምን እሷን አስቀምጦ እሷን እንዳያገባባት እንዳይነሳሳ ይሄን ተከላከሉ እሳቸው ሲቀጥል ደግሞ ላተስ አለል መርአቱ ጣላቀ اختها ሊተክፋ ما في انائها ይላል ኦኬ አንዲት ሚስት ባሏ እህቷን ማለት ሌላኛው ሚስት ነው እንዲፈታና እሷ ትሪ ላይ እሷ ሳህል ላይ ያለው ነገር ወደ እሷ እንዲ ለማስገልበጥ ይሄን አታድርግ ይላሉ ስለዚህ ይሄ ማለት حرام ነው ማለት ይሄን እንዲ ማድረግ የለባትም አሁን እዚህ ጋር ምን ነው እሷ ትፈታ ማለቷን ነው ወይስ ፍታት ብላ አትጠይቅ ነብዩ ከለከሉ ከልከላቸው ደግሞ ለተህሪም ነው የሚመጣው ለحرام ነው የሚሆነው አሁን ሳይከሰት ለምሳሌ ሳይከሰት መከላከል ነብዩ ሱለላሁ ዐለይሂ ወሰለም የአቡ ጀህልን ልጅ አሊ ማግባት ፈለገና የአቡ ጀህል ያዱላህ ልጅና የኔ ልጅ አንድ ቤት አይሆኑም ብሎ ነብዩ ከጀምሩ ተከላክለዋል የተከላከሉበት አግባብ ኢማንይ ነው ምክንያቱ ኢማናዊ ነው ልንል እንችላለን ልክ አሁን በዘመናችንም ከፍጹም ሴኩላሪስት ይሆንች ዓለማዊ አመለካከት ጸረ ዲን ይሆን አቋም ያለ ሰው ልጅ ላምጣብል ልጅቷ ላይ ያባት ተጽኖ አለ ስለዚህ ቤቱ ከኢማን አቋያ አይረጋጋም ብሎ እሷ አባት ሊከላከል ወይም እሷ ልትከላከል ብትችል በንጽጽር ስናየው አሳማኝ ምክንያት ሊመስል ይችላል ከዚያ ውጪ ቢሆን ግን ሐሳቡን እንግዲህ የተፈጠ ያገባትን ትፍታ ብላጫና አትፍጠር ይዩ መከለከላቸውን እናያለን ከሆነም ጅምር ላይ አዎ ግን የሚገርመው ነገር እኮ አሁን ማህበረሰባችን ተጨባጭ ላይ ስንመለከት እኮ ሴቶች መጀመሪያ ላይ ይከላከላሉ በኋላ ላይ ግን በሂደት እየተላመዱት የሚሄዱበት አግባብ አለ ስለዚህ እኔ እንደ ቅድም እንዳልኩት ብል ነው የሚሻለው ሴቶቹ ቢቀበሉት ለምን ነግበኔ
and ويؤثرون على أنفسهم ولو كان بهم خصاصة كني أنتي تبش بلا بمالتو الله صن من ورات درجة لنا الصن بيسبو قنيو من ناس مربت يا وندوي ما استدراكم بتام جمتوس مقبات نروبت مالتنا ما استدرك شاله هي النعمة كهتو تجار بجرو يا مالت لبونا بين ورات إيمانه لبونانونا هي ودر البيانوني ملش إن شاء الله إن شاء الله من الوقت كما تشالك يزاري سامنت يعني السنة توم حسابوش نبرو تسنو قريرة يقاوش سرالون عند حساب بانا سادة سيلينيال سويو ولت ويمك ولت بلاي أقبا دين ألتشالم من دينو مارا قلبت ألتشالم ميني سينس كسميت أنصار ألتشالم من دينو مارا قلبت النسو فقدو أبروت مقوية تسكشالو درس أبرو مقوية تشلال يعني يقربين جست يمتشاش على إنك نقرأ مالي. إيه سورة البقرة نو سورة النساء وترمتوا هاس من سرير قال. وإن امرأة خافت من بعلها نشوزا أو إعراضا يميله. كمدرو سول حيرجو أهون شجرو يسوعون هذا لا ويس يسوع. السجاة شجر نورو مالت ولتون بالانس أرجو منور الشالة. الشالة كل شالة لمسالة سيدوج. يكون معي شجرني فتح اللينيال، سلزي أبغي أقول لكوي، للجوجي أباتي هون اللينيال، كسو ولا دشوا يمكن لا، سلزي أنيون التاجس هالله، بلا التاسب سلالج، هاي التاجسهم سلزي لله يبتلم، كشري أقوياء، بكي مغنياتنا، فرد بيسي هيدجن، سيدنا عمر الناس كم متوت، بهك من نامو وقدي مشيل شجرك هنا عندما تستطول، بعندما تست تاك مو مداني ما يشيلك هنا. فجأة أي قال لك فرد بيته فسخ هذا الرجل لا بفرد بيته ساني مفز مفرس يهونال والنزيه مستنى قد يشيلها إن شاء الله من البات والمستسوى وجهنا نيجي جرسنا بتجبات جم التلونة جر كارل أني بزوج زي كذي قالت هاي زوجي الله حسام وش ليه مسمر على البيت بيجي مع السبب أهونم بهم سلم النوقة منهم عينة كودلات كفتت يحسابهم يستسوى كودلاتهم كفتت ميل بهي ما نم ليامنو ودوها للملس يقبل بيها لأسفن نقرقن أهونم بيهون أسمري من نقره حتى قبابر لك كفتتال بدن بكفتتال بمنايو لك سيتوج إيسا قالوا ولتنيا ميستسات مدى إيسا قالوا مرقد أنينات أهون كإيماني يقون مقوان أسفه عند والله بجنتي كسنيا اللي بتل متمت أواسيت متفترو فاملي استمفترو جانا إتشن يهون نشوز استندهك تطول أسفر الله عندي أهون بمن ناتشو حلو تشست مالتنا هنا ندو بذلك يسبو مالتي عدلهم نجرجن وندوج أهون بهون أني مشايخ وتشينم سينجرو بها سمربت مقباتها تشون بوش عدربو مبرتها تاس بتشاس هون هلا في النتونم الكل ماسك أمد بتشال يميل هالسبب اللي من الوقت أنت متكلم بتحس لا أقولها ما أقولها تمن فلقوه نقدر نقرأ يعني بس نو بقرأ نقدر كريستيانو تشيميانو شو تحسابه مسلمو شو كسبات تاجب الله شو يلالو ميكرو ينيا حسابه للسبات راح شو مسافلي تنبيت إسحاق اسمه بالو ينسو مسافلي بيرشاو زمن عند وند للسبات سيتي ميدر سبت عند الله تنبيت حلا قدي قرأ نقدر بس زي ما تدخل إذا تكمل كسبات تناجب أم سكارات تناجب الله يهدى مو بيعندي بزيا زمن عند لسفات يتبالو بنبي بدموس عندون كف كالة اسكهمسة زك كالة اسك أربعة سيت ريشو مدرس بزمن يمت قلب لونا الآخر الزمن لا هون يلا نبت زمنونه شلزي سوتش مبلات متتات إيمانات شو تطبقوا منورك عند الله باشوا نامنا له يهندم يسيتو شلزي سيتوا أنيت من النوع حق ما صادر حق طبقه ما صادر يمشي لبالك هلات يني بتشاي هون باتلنا كأهتو شجار يمجرات عسل لمن عند الهمسة زك قال عند الأربعة مدرس بالزمن وصلنا لنا so يندان دا شو يسلام زب أباكي وشو منا بني بكل إسلام مدفر يلبتهم بنتي بكل إسلام مدفر يلبتهم شو لذي ያላች እንሁ የሷ ራሱ ይቤትም በቤት ሆነ አስተዋጽኦ ከማድረግ አቋያ እህቷን አቅርባት ኢማኗን ጠብቃ ዲኗን ጠብቃ ኢኮኖሚያዊ ችግሯን በባሏ አብኩል ቀርፋ ይመኖርን ኢማን ይሁን አስተሳሰብ ቢኖራችሁ እኔ እንደዛ ነው ምለው
በጣም ይገርመኝ ነገር አንቺ ራስሽ ራስሽ በጣም እየፈራሽ ነው እያነሳሽ አዎ በደንብ ምክንያቱም እኔ ራስሽ ራስሽን ሳቀርበው እየተጨነኩ ነው እያቀርበው ያለው ለምን አሁን የዘመኑ እይታ የፈጠረብን ጫና ነው እንጂ በእስላም እይታ ስናየው የአላህ ነቢያት ሁሉ የተገበሩት ነው አሁን ባለችው አሜሪካ እኮ ይሄ ሞርሞን የሚባሉት ክርስቲያኖች ከአንድ በላይ ጋብቻን የተገበሩታል ሳይሳቀቁ እኛ ሙስሊሞች ጋር ግን በጣም ተሳቀን ነው ረሱል ይያነሳን ያለ ነው ለነሳ እስላም መፍቲህ አርጎ አምጥቶታል ነገር ግን ካተጋበራ አቋያ ወንዶች ጋር የሚታይ ችግር አለ ለችግሩም መግፊኤ ሆኖ ማለት ምክንያት ሆኖ ሴቶች ይሄ ተከላካይነታቸው የፈጠረው ችግር አለ ስለዚህ ተረጋግቶ ትዳራችሁንም ሌላውንም እህት ከመስተናገድ አቋያ መፍቀዱ ቢኖር አልፈቅድ ብላችሁ ግን ሴቶቹ ምትበረቱ ከሆነ በድብቅ እንዲያደርገው ያውቃችሁለት ደግሞ ያችን እህት ጥሎ የሚሄድ ለችግሯን ሚዲያ ላይ አውላ ላይ ሚዲያ ላይ ጥሎ የሚሄድ እና ለቤቶች መፍረስ አስተዋጽኦ ያደርጋልና እኔ ሁለቱንም ብንመክር እህታችንንም ብንመክር ወንድማችንን አቅም ሳይችል አትግባበት አቅም ሳይችል ገብተህ ነገ አላህ ቤት አንድ ጎነ ሽባ ሆኖ መቅረብ ከባድ ነገር ነውና ተጠያቂነቱ ከባድ ነው ዋጅቡ ከባድ ነው መብት ብቻ አይደለም ብለን ብንል ነው ኢንሻአላህ ኢንሻአላህ ተዓላ ኢንሻአላህ ሰዓትና ኦልሞስት ሐሳባችንን መጠናቀናል በዚሁ እንዝጋው ወድና የተከበራችሁ ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ባያችሁት መልኩ ነበር ተለያዩ ሐሳቦችን ዛሬ አንድ ርዕስ ብቻ ነው ኡስታዝ ያነሳነው ከመጀመሪያ ጀምሮ የጉዳዩን አሳሳቢነት ሁላ ነው የሚያዩ ሁለት ሶስት ጥያቄዎችን ነው በአንድ ክላስ ላይ ያነሳን ያለነው እስካሁን በነበረን ቆይታ ዛሬ ላይ ግን አንድ ርዕስ ብቻ ነው አንስተን ከዛ ላይ ተያያዥ የሆኑ ጥያቄዎችን በደንብ ለማየት እየሞከርን ነበር ጫናዎቹን ስለምናይ ነው አስተያየቶችን እንቀበላለን የስልክ አስተያየቶች የሰው አስተያየቶች የተለያዩ አስተያየቶች ይደርሱናልና ከዚህ አስተያየቶች ጋር ተያይዞ ያው ይሰጋል አንዳንዴ ኢሹዎች ለማንሳትም የሆኑ የሚከብዱ ጫናዎች ይኖራሉ ለማንኛውም ግን አላሁ አዘ ወጀል በማንኛውም ሰዓት በማንኛውም ዘመን የማይቀየር እስከ መጨረሻው ሰዓት ድረስ የማይቀየር የሆነ ህግ አላህ አስቀምጦልናል በዛ ህግ መተዳደር ምናፍርበትም ዝቅ ምንልበትም አይደለምና አላሁ አዘ ወጀል ባስቀመጠው ነገር መፍትሄ ነው ሁሉንም አንገታችንን ቀና ብለን በዚህ ጉዳይ ላይ ልናወራ ይገባል ነው ምናልባት ያተገባበር ችግሮች ላይ ያሉ ነገሮችን በጋራ እየተመካከርን መሻይኾችን በዚህ ላይ አስተዋጽኦ እያደረጉ የሚፈቱ ሐሳቦች ናቸው ብዬ አስባለሁ የዛሬው ፕሮግራማችን ይሄንን ይመስል ነበር እስከ ሳምንት ሰላም አለይኩም ወራህመቱላሂ ወበረካቱሁ